ووالد ومنفس كتوس هادو أملاك فاسمع ووالد ومنفس كتوس هادو أملاك فاسمع ووالد ومنفس كتوس هادو أملاك فباهيلي وموت ضمن قسشرتي للبث كدم عالمي نبرا عالمان يفترا عالمان عسان لكو يبنور يباهيلي أملاك كدوس إجابير بحاب تسبو برديت أقربو بزي كدوس وطا سلسة بسبب سمو يتمسكنا يهول ناتاكشل كدوس رجل مريم ولاني تعملك يجزيابير النات يبيتا كريستيان ملكت يدينا تاكشل مسارت كدوس سقاو يتقور سبت كبر دمو يفس سبت كدوس مسكلو كدوسان ملايك نريات حواريات سمايتات تناقل منقصات كدوسان بركتاكشو ويدارب بزو أباتاكشل أبونا أبراهام في إثيوبيا أرثوذكس توعد بيتا كريستيان يتقلعي بيتا كنت وانا سراسكي جنة يبهر دات حقر سبكت الكباباس يكبسين ودوس آوان كبور ملاك السلام إفريم مولو علم يبهر دات حقر سبكت وانا سراسكي كبور ملاك أبراهام في الساعة تلاهون يبهر دات حقر سبكت وانا سعافي يتكبراتيو يتعون تبيتا كريستيان የአድባራ ዘገዳማት አስተዳዳሪዎች ካይናት አባቶች ዲያቆናት ወንድሞች የዚህን ጉባኤ ተክታችሁ ያዘጋጃችሁ የሰመት ትርቴት ወጣቶች የእግዚአብሔር ተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እንደምን ዋላችሁ እንደምን ሰነበታችሁ እንደምን ቆያችሁ እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በቸርነቱ በዚህ ከሚያደርግልን ነገሮች አንዱ አሁን የሚያደርግልን ነገር ነው። በዚህ ሰዓት ቅዱሶ የሚያቆርባቸው ሐሳባቸውን ኃጢአታቸውን ተናዘው የሚያርፉበት ካህን ያጡ ብዙ ወገኖቻችን አሉ። እኛ ግን ከካህናትም አልፎ ስናጠፋ የሚያርሙን ታዲያታችን ስሬት የሚሰጡን በሐዋርያት ክህነት የሚባርኩን ሊቀጳጳስ በመካከላችን አስቀምጠን የምንማር መሆናችን እግዚአብሔር የሰጠን ጸጋና ቸርነት ስለሆነ ለሁሉም እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በእግዚአብሔር ፈቃድ እንማማራለን። ካሁን በፊት ላስተማሩን መምህር ቃለ ሕይወትን ያሰማልን ከቀሪው እንድንማር ደግሞ ልቡናችንን ይፈትልን። ከኔ ጋር እግዚአብሔር በፈቀደው ጊዜና ሰዓት የምንማማረው የእግዚአብሔር ሰው በሚል ርዕስ እንማማራለን። እስኪ በሉላችሁ በሉላችሁ ሶስተኛ የእግዚአብሔር ሰው የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች ምዕራፍ 6 ከቁጥር 11 ላይ ያለ ኃይለ ቃል ይሄ የእግዚአብሔር ቃል የሚለው እግዚአብሔር ሰው ሆይ ብሎ የተጠራው ቅዱስ ጢሞቴዎስ ሲሆን እንዲህ ብሎ የጻፈለት ደግሞ ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ከሚወዳቸው ደቀ መዛሙርቱ ትልቁና የመጀመሪያውን ቦታ የሚይዘው ጢሞቴዎስ ነው። ቅዱስ ጳውሎስ ጢሞቴዎስን ከመውደዱ የተነሳ ፍቅርን እያሰብኩ አለቅሳለሁ ብሎ ነበረ። ጢሞቴዎስን እያሰበ ቅዱስ ጳውሎስ ያለቅስ ነበር። ንጹህ ደቀ መዝሙሩን ተማሪውን እያሰበ እንዲያውም አባቶቻችን እንደሚያስተምሩት ቅዱስ ጳውሎስ ሮም በስር በነበረበት ጊዜ በሚያስተምርበት ጊዜ የመጀመሪያውን የጢሞቴዎስ መልእክት ተላከለት። በኋላ እመጣለሁ መጥቼ አይሃለሁ ብሎት ነበር። በሁለተኛው ጢሞቴዎስ ጊዜ ታስሮ ስለነበርና የረፍት ጊዜውም እንደተቃረበ ስላወቀ ይቅርታ ሊጠይቀው የላከለት መልእክት ነው ይላሉ አባቶቻችን። ቅዱስ ጳውሎስ ምን ያህል ትሁት እንደነበረ ደቀ መዝሙሩ ምን ያህል የሚወደድ ልጅና ያለው እንደነበረ ተማሪዎች በመምህር የሚወደዱ መሆን አለባቸው።
መምህራንም ለተማሪዎቻቸው ይሞታሉ የመምህር መልኩ ለተማሪዎቹ ኖሮ ለተማሪዎቹ ይሞታል የተማሪ መልኩ ደግሞ መምህሩን በፍቅር ቀስ ወቅቶ የመምህሩን ልብ መያዝ ነው መታዘዝ የተማሪ ወጉ የተማሪ መልኩ ነው ለተማሪዎቹ መሳይት መሆን ደግሞ የመምህር እና ቅዱስ ጳውሎስ ታስሮ በነበረበት ጊዜ ሊያርፍ እንደተቃረበ ሲያውቅ ላይ ይመጣ ነበረ ግን ዘገየው ቀረው ብሎ በዚህ ይቅርታ ጠይቆ ልኮለታል ታስሬ ነው ያልመጣው እንኳን ብሎ አልነገረው እንዳይደነግጥ ሲመጣ ያውቀዋል ብሎ ዝም ብሎ ምንድን ነው ያለው ክረምት ሳይመጣ መጥተህ እንድታይ ብሎ ጻፈለት እሱ በዛ ጊዜ የነበረው ሮም ስለነበረ የአውሮፓውያን ክረምት ሲመጣ እጅግ አስጨናቂ ስለነበረ ክረምቱ ከባድ ስለሆነ በመንገዱም እንዲመች በረዶውን ላስቸግርህ ከክረምት በፊት መጥተህ ጠይቀኝ ብሎ ልኮለታል አባቶቻችን ግን ሲተረጉሙት ቅዱስ ጳውሎስ ክረምት ሳይመጣ ያለው ክረምት የተባለ የቅዱስ ጳውሎስ ሞት ነው ይላል የቅዱስ ጳውሎስ ሞት ክረምት ተብሏል ክረምት ከባድ እንደሆነ የአባቶችና የመምህራን ሞት ከባድ ነውና ይላል መምህርን ሲሞት መምህር ሲታጣ ከክረምት ይልቅ ይጨንቃል ሊቁ ቅዱስ ዮሐንስ አፈወርቅ እስመ ተሐጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀገር የመምህር መታጣት እጅግ ይጎዳል የሁልከት ሁሉ መነሻ መምህር ማጣት ነው የሁልከት ሁሉ ማጣት ከመሐመር እንተ አልባቲ ሊቅ ካፒቴን እንደሌላት መሪ እንደሌላት መርከብና ጀልባ ንጉሥ እንደሌላት ሀገር መምህር የሌለው ሕዝብም ይጠፋል ወለእለሰ አልቦሙ ሐዳፍ ይወድቁ ከመቈጽር ይላል ሰሎሞን መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ በረዱስ በሬዎች ካልገቡ በረዱ ፍሬ አይኖረው በረድ አለ እዚያ በረድ ውስጥ በሬ ገብቶ ፍግ ካልጣለበት ፍሬ የለው በረድ የተባለ የሰው ልብ ነው ሰሎሞን በምሳሌው ነው የተናገረው በረድ የተባለ የሰው ልብ በሬ የተባሉ መምህራን ፍግ የተባለ የእግዚአብሔር ቃል ባዶ በረድ ፍሬ እንደማይሰጥ የትምህርት ፍግ ያልተጣለበት ሁሉ ልቡና ለእውነት አይበቃም ማመን ከመስማት ነው መስማትም የእግዚአብሔር ቃል ነው ስለዚህ መምህራን ሲታጡ ጉዳት ይመጣል እና የእሱ ሞት ለቅዱስ ጢሞቴዎስ ከባድ እንደሆነ በሐዘን እንደሚጎዳ ስለሚያውቅ ክረምቱ ሳይገባ መጥተህ ያለው የእኔ ሞት ከባድ ነውና ከመሞቴ በፊት መጥተህ ግባርክህና ለአጽናናህ በዚያም መረጋጋትን ታገኛለህ ብሎ ላከበት ቅዱስ ጢሞቴዎስም ፈጥኖ ሄዷል እና ቅዱስ ጳውሎስ ለጢሞቴዎስ ሲልክለት የእግዚአብሔር ሰው ብሎ ጠርቶታል ጢሞቴዎስ መልእክትን ቅዱስ ጳውሎስ ቅዱስ ዮሐንስ አፈወርቅ ሲተረጉም ለሰው እንዲህ ተብሎ ከመጠራት በላይ የሚበልጥ ምንም ስም የለም ለሰው ልጅ እንዲህ ተብሎ ከመጠራት በላይ የሚበልጥ ስም የለም ምን ተብሎ ከመጠራት በላይ የእግዚአብሔር ሰው ተብሎ ከመጠራት በላይ የንጉሥ ሰው የገሌ አገር ሰው የነገሌ ወገን ሰው የዚች አገር ሰው የትምህርት ሰው የእውቀት ሰው የጥበብ ሰው የሀብት ሰው ተብሎ ይጠራል ሰው ግን የእግዚአብሔር ሰው መባልን የሚበልጥ ስም የለም የእግዚአብሔር ሰው ተብሎ መጠራት ለዚህ ነው ከስም ሁሉ የሚበልጥ ስም ለኛ የተሰጠን ማለት የክርስቶስ ስም ከስም ሁሉ የሚበልጥ ስም እንደሆነ
خابات قول بلاي لكرسوس عبقات الناس يمي مثل شبات الناس دليل هذا الجنة كله يكزيان يسلم ولن يكزيان الجنة لمنم نجر لمنم سعوديش بيهون فالعالي لجنة بيهورسو فالعالي هياونا مع رسوم هياونا سلال ما يسلال رسوم هياونا ተራራማው ይስጣል ና የእግዚአብሔር ሰው ተብሎ መጠራት የእግዚአብሔር ሰው መሆን ቀላል አይደለም ይሄን ስም ከማቃለል በላይ የሚመጣ በደል የለም የእግዚአብሔር ሰው መሆን ና የተከበረውን ንጹህን ድንግሉን ተጋዳዩን አዋቂውን ምስጉን የሆነውን የታመነውን ትሁቱን የቤተ ክርስቲያን መሰረት የተባለው ጢሞቴዎስን ሲጠራው ሊቀ ጳጳሱ ፓትርያርኩን ሲጠራው ቅዱስ ጳውሎስ የእግዚአብሔር ሰው ነው። እሺ ወደ እግዚአብሔር ሰው ነው ማለት ነው። እግዚአብሔር ሰው ለምን ነው ጢሞቴዎስን እግዚአብሔር ሰው የሚለው? እኛም እዩማ ቁምላችሁ ስሙ። ሰው ቅኔ ይማራል። ሰው አቋቋም ይማራል። ሰው ድጓ ይማራል። ሰው ዝማሬ ይማራል። ቅዳሴ ይማራል። አውዛር ይማራል። መጻፍ ይማራል። ይሰግዳል። ይጾማል። ይጸልያል። ይመጸውታል። ፍቅር ይኖረዋል። ይታገሳል። ደግነት ይኖረዋል። ይራራል። ይታረቃል። በጎ ያደርጋል። ይጋደላል። ትርም ይይዛል። ለምንድን ነው ሲባል የእግዚአብሔር ሰው ለመሆን ይሮምንም ሰው ብዙ ቀን ይማራል። አራት ጉባኤ ከዚያም በላይ ስምንት ነው እንኳን ስምንቱን እንኳን ቢማር የትምህርት ውጤቱ የእግዚአብሔር ሰው መሆን ነው። ቅዱስ እንጦንስ የመነኮሳት አባት ሲናገር ክርስቲያን መሆን ማለት የክርስትና ትምህርትን ማጥናት አይደለም። ክርስቲያን መሆን ማለት የክርስትና ትምህርትን ማጥናት ማለት አይደለም። ክርስት በነገር መራቀቅ አይደለም። እግዚአብሔር መጻሕፍትን የጻፋቸው መምህር የመደበላቸው ተርጓሚ የሰጣቸው መጻሕፍትን የጠበቃቸው ያጻፋቸው እግዚአብሔር እኛን ሊቃውንት ለማድረግ ሳይሆን ቅዱሳን ለማድረግ የፈለገው እግዚአብሔር ይህ እሱ መድረስ እንድንመራ እውቀት የህይወት መዳረሻ አይደለም። የእውቀት ዓላማ ከእግዚአብሔር ማገናኘት ነው፣ ከእግዚአብሔር ማድረስ ነው። ና የእግዚአብሔር ሰው ለመሆን ኮርሶችን ለመሸልደድ እናንተ ሊቃውንት ለማድረግ የሥነ ከዋክብት ሊቃውንት እንድትሆኑ፣ የጸዋት ሊቃውንት እንድትሆኑ፣ የንስሐ ሊቃውንት እንድትሆኑ፣ የቁርባን ሊቃውንት እንድትሆኑ፣ የጸበል ሊቃውንት እንድትሆኑ አይደለም። በዚህ ሁሉ መንገድ ሄደን የእግዚአብሔር ሰው እንድንሆን የእግዚአብሔር ሰው መሆን የሰው ልጅ የተፈጠረበት ዓላማ ስንፈጠር የተፈጠን ስም ነው። በኃጢአት የተቀማነው ይህንን ስም ነበረ። የእግዚአብሔር ሰው የሚሆነው የሚለውን ትተን የሰይጣን ሰዎች ሆነን ነበረ። ኋላ ክርስቶስ መጥቶ የእግዚአብሔር ሰዎች አደረገ። ሬስያ ሕዝቤየ ለዘ ኢኮነ ሕዝቤየ ሬስያ ፍቅርቴየ ለእንተ ኢኮነ ፍቅርቴየ ህዝቤ ያልነበረውን ህዝቤ ያደርገዋለሁ፣ ወገኖቼ ያልነበሩትን ወገኔ ያደርጋቸዋለሁ፣ ወዳጆቼ ያልነበሩትን ወዳጆቼ አደርጋቸዋለሁ ብሎ በሆሴዕ በነቢዩ እንደነገረን እግዚአብሔር ወገኖቹ ያልነበርነውን ወገኖቹ ለማድረግ ክርስቶስ መጣ። ክርስቶስ መጥቶ የሰጠን ይህንን የእግዚአብሔር ሰው መሆንን ነው፣ የእግዚአብሔር ልጅ መሆንን ነው። ውስተ እንዲያሁ መጣ ወዲያ ውስ ኢኖክፍወ ወደ እለሰ ተወክፎ ውሃቦ ስልጣነ ውሉደ እግዚአብሔር ይኩኑ አኮ እንሱ ምረተ ብእሲ ወብእሲት ዘተወልዱ አላ እግዚአብሔር ተወልዱ። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። በስሙ ለሚያምኑትና ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች በመሆናችን ነው
ሌላው ጸጋ ይመጣ የእግዚአብሔር ልጅ ከመሆን የተነሳ የእግዚአብሔር ክህነት ተሰጠን የእግዚአብሔር ምንኩስና የእግዚአብሔር ዲቁና የእግዚአብሔር ቅስና የእግዚአብሔር ቅዱስና የእግዚአብሔር ቤተክርስቲያን የእግዚአብሔር ሀብተ ፈውስ የእግዚአብሔር ስርየት የእግዚአብሔር ጸጋ የእግዚአብሔር ብርሃን የእግዚአብሔር እርስ የእግዚአብሔር ኃይል የእግዚአብሔር ቸርነት የእግዚአብሔር ልጆች በመሆናችን የተሰጡን ናቸው። አባ አባ ብለን የምንጠራበትን የልጅነትን መንፈስ በእኛ አሳደረ ብሎ ቅዱስ ጳውሎስ እንደተናገረ ልጆቹ እንድንሆን በስሙም እንድንጠራ የእግዚአብሔር ሰው ተብለን እንድንጠራ አደረገ። ስለዚህ የሚደንቅ ሳይሆን የእግዚአብሔር ቤተሰቦች የእግዚአብሔር ወዳጆች ባሪያዎቹ ተብለን የምንጠራ አይደለንም። እኔ እኮ በጣም ነው የሚደንቀኝ እግዚአብሔር ቸርነት። ይህ ሁሉ ህዝብ የእግዚአብሔር ባሪያ አይደለም፣ የእግዚአብሔር ባሪያ አይደለም። ይሄ የእግዚአብሔር ወዳጅ ነው። እንከሰ ተመልከቱ እጅም ለክሙ ግብርቴ አላ ይርቴ አንድሙ ስለየአምር ገብር ዘይለሴ ወግዚኡ እናንተ ከዚህ በኋላ ባሮቼ አይደላችሁም ወዳጆቼ ናችሁ። ባሪያ ጌታው የሚያደርገውን አያውቅም። ለሌላ አሳልፎ ይሸጠውም እንደሆነ እድሜ ልኩን ይገዛውም እንደሆነ እናንተ ግን ወዳጆቼ ናችሁ። እስመ ኩሎ ዘሪኩ በሀብአወ የነገርኩክሙ አባቴ በህልውና የመከርኩትን በአብ ልብነት የመከርኩትን በመንፈስ ቅዱስ ሕያውነት ያጸናሁትን በእኔ ቃልነት ነግሬያችኋለሁና ምስጢር ለወዳጅ እንዲነገር እኔ ከአባቴ ህልውና የተመከረውን የሰወርኳችሁ ስለሌለ እናንተ የኔ ባሮች አይደላችሁም፣ ልጆች ወዳጆቼ ናችሁ። ከፍየልነት አውጥቶ በግ አደረገ። ከበግነት አውጥቶ ምን አደረገን? ወዳጅ አደረገን። ከወዳጅነት በላይ ደግሞ ልጆቹ አደረገ። ከልጅነት በላይ ማሳድጎና ምን አድርጎ አካሎቹ አድርጎና አካሎቹ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ሲናገር እንዲህ ብሎ ይናገራል። እንዘብዙ ነይነ እኛ ሁላችን ብዙዎች ነን። ዋሃዱ ነይነ ግን አንድ ነን። እስመ ማሃዱ ህብስት ንነስ አንድ ህብስት እንካፈላለንና እሱ ክርስቶስ የቤተ ክርስቲያን ራስ ነው። ዕብራውያን 12 ላይ ወንድለው ለፍጹም መላክን የእምነታችን ራስ ክርስቶስን እንከተለው ብሎ እንደተናገረ ከራስ በላይ ከፍታ ቁመት እንደሌለ ከእሱ በላይ ምንም ምን የሌለ የሁሉ ሁሉ ገዥ የሚሆን የፍጥረታት በኩር ማለት የፍጥረታት ገዥ ራስ በኩር ክርስቶስ የድንግል ማርያም በኩር ያ በኩር ይባላል። በኩር ማለት አለቃ ተበኩር አለቃ ሆነ ማለት ነው። ግዙ በኩር ማለት አለቃ ራስ ገዥ ጌታ ማለት ነው። እሱ ቤተ ክርስቲያን ራሷን አካላት ህይወታቸው ተጠብቆ የሚኖረው ራስ ደና ከመሆኑ የተነሳ ነው። ራስ ደና ከመሆኑ የተነሳ ከዛ ቤተ ክርስቲያን ደግሞ አካሉ ነን። እኛ ደግሞ ህዋሳቶቹ ነን። እንደ አንድ ጣት፣ እንደ ትንሽ ጣት፣ እንደ ትልቅ ጣት፣ እንደ አውራ ጣት እንደምን ህዋስ የክርስቶስ ህዋስ እንደመሆን ያልተጠቀ የክርስቶስ አካል ቤተ ክርስቲያን የክርስቶስ ህዋስ እኛ ይህንን አንድ አድርጎ የሚያኖረው የክርስቶስ ደም የክርስቶስ ወንጌል ራስና አካል ተዋህደው እንዲኖሩ የሚያደርግ ደግሞ አንገት ሃይማኖት አይ ራይ ግን ይሄ የመራት ባህቲ ንብረተ ክሳድቱ እህቴ ሙሽራዬ በአንዲቱ በአንገትሽ አቀማመጥ አሳዘንሽ ማለት በኢታ ምልክ ጸንተሽ በመኖርሽ በአንዲት ሃይማኖት በመጽናትሽ ገጸ ልቡናዬን ገጸ ምረቴን ወደ አንቺ እንድመልሰው አደረግሽኝ እንዳለ ለአንድ ራስና ለአንድ አካል አንድ አንገት እንዳለው ለአንዲት ቤተ ክርስቲያንና ለአንድ እግዚአብሔር የሚያዋህደን አንድ ሃይማኖት አለ። እርሱም ወልድ ዋሕድ ብሎ በአብ ወልድ መንፈስ ቅዱስ ጸንቶ የሚኖራት አንድ ጊዜ በእግዚአብሔር አብ በትንቢት መገለጥ በእግዚአብሔር ወልድ በሥጋ መገለጥና በእግዚአብሔር መንፈስ ቅዱስ ባደረገው በቤተ ክርስቲያንና በሐዋርያት ሥልጣን በሚሆነው መግቦት የምናገኘው ፍጹም ሃይማኖታችን ነው። ይህንን ሕዋስ ለመድረግ ስለ በቃን የእግዚአብሔር ሰዎች ነን። የእግዚአብሔር ወዳጆች፣ የእግዚአብሔር ልጆች፣ የእግዚአብሔር ተዋሳነን። እንግዲህ
يدم ماوي ناكا لينكا زماوي انديون اتاوكم منه انجاز انانت بدم تكستات شوالنا يراساتشو عيدن لاتشو بدم تكستات شوالنا يراساتشو عيدن لاتشو إلنا انجا يمان يكرسوس انجا يكرسوس ناكا وزداتشو يدم ماوي ناكا لتاقر وطوردان لاتشو عندتو بايو بيبدل بجورو بيبدل بجو بيبدل وقرو بيبدل بسو بغزا خالو يبدل انسانو بكرسوس عقال يبدل نو جي عقال يكرسوس نو يانتاين ايدن لم يانت جورو ايدن لم يانت جر ايدن لم يانت عقال ايدن لم كرسوس دم قبلو بطال من لمن دال ولكم مستا سيرتارتكموني هلو قوزو ينان دس ياس أبراتشو بنقواس عيك أليت قطرنو لكريستيان نقال لأيننا لجورو نقال للفنة لقراليتو لراس أبروكوان يعملاك دم تكفلو بطال كلهم كبر رمسو ينسال لكريستيان على تشين كبر الإنسانو يجبال كبر يمني جمرو راسن بما كبر نجان وحقيو نوايا وعدن على كريستيانوس كلهم يتسطعون تكعب الكبر يتبك جيها كالاتشين فكريستوس ما يجبه تتنبو بدمو نزتو كسي اللازي الجنة تكدسو رسمو كبرو يبرتن زكت بزيد ورلو انديات عرب عمستش عمست فتو زمن ينبرة بنن زكت رسمو زيد النت استو كدسو عطرتو ورلو يتسطن كريستنا يميبال سم كريستيان يميبال سم لجو تشم يبعثم تسطونا حالتو عند الناس مكرسنا تسطونا ناما وغلو تشي اكتيار يريني من ناكبرو يطعف تستاري يسانتين بكاكي يلبس الزاكي وين تلاع قصتن عمتتن وين يوري قمبر عصرتن عمتتن وين يوري قمبر عصرتن عمتتن يمنى كمسو يمنى ناكبرو لكتن اين المكان يحسن بانا ناكبر يحسن بانا ناكبر እኔ ዳንኤል ወላጅ ነኝ ከወላጅ በላይ ልጅ ነኝ ከልጅ በላይ አካል ነኝ ብለማሰብ ይገባል። እግዚአብሔር አካል እንዲህ እንደስል ይሄድ ይገባል። የለም ቆንጠር እንዳልመጣ ተቆንጠር እንዳንጣ መጠንቀቅም ያስፈልገናል። የሚያውቅኝ ቆረጣ እኔ እግዚአብሔር ሰው ነኝ ተንሳም ስንቆርጥ ራሱን የሚያጠፋ ሰው አለ። ገንዘብ ያጣ ትምህርቱ ሲሞትበት ምንድን ትጠበው ራሱን ይጎዳል። ቆይኝ ማንኝ ብማር ያላማረብኝ ብንግድ ያላማረብኝ ብሾም ያልተሳካልኝ ብሄድ መከራ ይገጠመኝ ብናገር ስቃይ የሚገጥመኝ እኔ ግን ማን ሆኜ ብፈጠር ነው ብለን ስናስብ ምንም ታጣ ምንም ኖረ የእግዚአብሔር ሰዎች ነን እግዚአብሔር ልጆች ነን። ምንም ታጣ እግዚአብሔር ምንም ኖረ የእግዚአብሔር ሰዎች ነን። እግዚአብሔር ልጆች ነን የፈቀደልን እግዚአብሔር ነዋሳቱ እንደሆነ እሺ እግዚአብሔር ተወላጅ ጋር ነዋሳቱ እንደሆነ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ተወላጅ ጋር ይሁን ዝናቡም በደንብ ጨምሮም ቢሆን ቢዘን ማንጠራው ዝናቡንም እንወደዋለን በዚህ ደስ ይለናል። ይሄን ቢሆን እግዚአብሔር ቸርነት ነው እንዴ ጉባኤው ዝናቡም እንዲዘማ አድርጎ ይሆናል እግዚአብሔር ቸር ስለሆነ በዚህ በሚደረገው ምህላ እና ሰው የእግዚአብሔር ሰው መሆን እግዚአብሔር የተሰጠን ሀብት ነው። ይሄን በልጅነት እግዚአብሔር በ40 በ80 ቀን ሰጥቶናል። እግዚአብሔር ሰው በመሆናችን እግዚአብሔር ለረስ ወርሰን እንድንኖር ተጠርተናልና ቅዱስ ጳውሎስ ቅዱስ ጢሞቴዎስ እግዚአብሔር ሰው ሆይ ዋንተ ሰብእሲ እግዚአብሔር እግዚአብሔር ሰው ሆይ አንተ ግን ጉያይ እንዝንቱ አንተ ግን ከዚህ ሁሉ ሽሽ ይላል። እግዚአብሔር ሰው ሁለት ነገሮች ይጠበቁበታል። እግዚአብሔር ሰው ስንል ምን ማለት ነው ስንል እግዚአብሔር ልጆች እግዚአብሔር ወዳጆች እግዚአብሔር አካላት በመጨረሻ አራተኛ የምንግራችሁ ሰው የእግዚአብሔር አራያና አምሳል የራእይ እግዚአብሔር አራያና አምሳል ነው። አንድ ሰው እግዚአብሔር ሰው ምን ተራው
بلن من تراو بالنزيه النزيه يكتب تتسو يكزيه لبسوه انجري سامونهم في المعرادنا تشو لنزوم رادنا استمرات شوهاي كل كيزيه من المعرادنا نهاد الرامرات شو يكزيه لبسوه لموهن النايل وكهدونهم يكزيه لبسوه لموهن نجم مرياو يكزيه لأولاجهون فزيان يكزيه لنجوش النهون يكزيه لعقالم النهون يهون نهونم تبكى النهون يكزيه لعرايا النامسا للنهون النهون زيادة عرائن نامسا زيادة عرائن نامسا لنهون تمي جمعاو بتفترو يتسطن عرائن نامسا لنهون زيادة سوية تبال نهون بتفترو يتسطن عندن يهو مستقر سلاسين يمن مستقر مستقر سلاسين سو بوسات عوي بوسات عوي تفترو سلاسين مستقر يتفترنو سو ياسبعال يناقبرال يتنفسال ماسترو عدن ياسم السلوال مناقرو ولدن ياسم السلوال منورو منفس كتبسل ياسم السلوال هو سو كمسات يدري يبس اينو ماسترو مشالو مناقر مشالو ماسترو مشالو بتاسو سو ماسترو كهول سو عيدن لبيلال كتبسل طوز ماسترو سو سو عيدن ماسترو سو من مالك مسرات شوال ماسم سو سوائد المال أهون اليو كنان دمكا قال أصبو ميوكو سو كان لدي شرطنا يزو يدي شرطنا من دي نفسها مالسو مالسو أصبو ميوكو سو كمالك مالنو لو مجانو شمكورت مغزاو يزي أبرو ماسم رأي دينا ماسم مالك لو ده ماسم كتشو ميوكو سو سال لو زارس كي داس كرو كتشو منو حيا ديكي كاوكوان كتشو لاتوس كي لو داس ساتن خاطر ورائن ساتن خاطر من ساتن وين تيرجيتا يجياتو سايت كرنت من وين ساتن من ساتن لزاي لاس بروك تو مياس سكتين سنم ما لاس كو نو سان لاس بو متر ما حسب بتام بتام تليك نجر عاودو من سكتوس يهلي عاودو من سكتوس يمكرو عاودو من سكتوس يغبرو عاودو من سكتوس ياسمالو ያሰሙት ይመክሩታል ይመክሩት ይሰሩታል ይፈጽሙታል ያሬ አስሙ አለምን ይፍጠሩ አስሙ አስሙና አልቀረ በመከራጥና መከሩም አልቀረ አለምን ፈጠሩ ያሰበሰው ይመክራል የመከረ ሰው ይሰራል የማያስብ ሰው አይመክር የማይመክር ሰው ደግሞ ምክር ለሰው ዘንድ እንደ ጥልቅ ውሃ ነው ልብ ያለው ሰው ይቀዳዋል ሰሎሞን መጽሐፈ ምሳሌ ምዕራፍ 20 ቁጥር 5 ላይ ሲናገር ምክር ጥልቅ ውሃ ነው ምክር ያለው ሰው ግን ይቀራዋል መካሪ ያለው የሌለው ንጉስ ያለ አንድ አመት አይነግስ ይላል መጽሐፍ አባቶቻችን አይደል ስለዚህ እንድናስብ ቁጭ ብለን እንድናስብ ሀሊው ዘንድ ወዛል ወል እይኒ ይቦረዝቱ አይኑ እንደው ሰይን አያስተው ነው ማለት ብቻው አሁን እኮ ምንም ማለው ማሰብ ያንድናገኝ እንዳናስብ እየተደረገ ስለሆነ በምንም ቅዠት እየቃልን ሳንዳናስብ በመከቱ ፌስቡክም እንዳናስብ የሚያደርገው ቴሌግራምም እንዳናስብ የሚያደርገው ዩቲዩብም እንዳናስብ ያደርጋል ቴሌቪዥንም እንዳናስብ ያደርጋል ፖለቲካውም እንዳናስብ ያደርጋል ሁሉም እንዳናስብ ማሰብ ያንድናል ማታ የተነገርነውን ማታ የሰማነውን ቀን እየቃዠንበት እንድንሉ ቀን የሰማነውን ማታ እየቃዠንበት እንድናደርግ ተደርጎ ተሰፍተን ተወጥረን ታስረን ይዘን ማሰብ ያንድናል ሐሳብ ያለው ሰው ይድናል እንድናስብ ነው ይሄንም ነግራችሁ አብን መስለን እንድናስብ አሳቢዎች እንድንሆን አስበን እንድንናገር አስበን እንድንሰራ አስባችሁም እንድታገሩ አስባችሁም እንድትመረኩዙ ዋ ዛሬ አስተረኛ ክፍል ይወደቀው ሁሉ ይሮጣ ገዳም ይገባ አይደለም ሲጨንቀው ሁሉ ገዳም ይወጣበት አይደል ነው ስለዚህ አስተባጭ መንኩሱ እንዲያዳችሁ ደግሞ እንዳትጠብቁ ማለት ይሳቱ ወጣቱ እጮኛችሁ ጋር ስታጣው አትመንኩሱ ስነ ስርዓት ያዙ ገዳም ይስጥል ገዳም ስታጣት ገብተ ስታገኛት እንዳትጠለው ማለት ነው ይሄ ስለሆነ ሰው ሁሉ ነገር አስተብልና አይደል ተረጋጉበት እንባን ስትታረቁ ስትጣሉ ማስተዋሽ ተጣሉ ሊሆነልን እኮ ነው ሰሎሞን ምላል ጥበበኛ ሰው እንባን ስትጣሉ ያውቃል አሩን ምን አለው ጥሩ ያስፈልጋል
من معرفه هذا ليتو بذا بتزوره سوبريك وبمبالو بتكبره سغغنلو يتتاكم يبرون يا تنفذ الانسان لا يغاتون منور ارا جاي تشنشد لغير لا تنفذت من البري ايتنوا وين دمو يتنا حاجه لدانيو جرا تنفذت من الجيب تنفذ منو فلاغوتو بتشانو يورو فلاغوتو بتشانو ساون كنتسات يافلتو مراراتون معزنون متتازنون متكن ياوري متراي بانتكن باي يسون عالكونجي تغزا دراسي برشلت تشفموت بدنو نورو يهدو كنتساوين متكن عورينا لراسي تشارت ويتسالتو كساونيس بلاي كفير مارادو مراراتون ياوريكو نورو سبنكتو ناندرو نورتونو تسمعي أباتاتو لجوش كومزن تسمعي أباتاتو رولونا رعب مترارو هنو تسمعي أباتاتو لقوشم لقوشم صحيح عطان سنامين يعزن ما لدينا عبرون لتنكر إنا الناسو يمناسو بس عين رويسان لبنا ميسان الزاوية إيهلو سو ماسو بجاي لنا يمين أكمولنا يمناسو بس الماسو لنا انتون سيدا ناكرون المكرات ابس انتون سيدا سو احسابي نو ميبالو وين تكتلنيا يسو هكات ميبالو بماسو مر مياتر فون بماسو مياتر فون بماسو او انتو ملكر يسا ماتيو كمال لي آيات ناكان دي نزماني ادرقال شيرقال سو مدين مالغاتيو سو كل كده مياترقو مياتر فرون تان كتو ناكتقات ماني شال نفر ትጋት ሸልፈ እንቅልፍ ንወደዋል ካጾምና ከሆድ ማን ያጠፋል ጾም በጾም ተሳት በዳንን አጥፎይለ ሶስት ጻነ ሐዋርያት ጥቃት ተቀብለውበት ሰው የሚያተርፈው ነው ይጠላል ስለዚህ የሚያተርፈውን የሚያስብ ሰው በየትኛው ነው የማያተርፈው ብሎ የሚያስብ ብሳደ ዝም ብል ብጣና ብታረግ ብሰት ብነሳ ብለይ አብሬ ብኖር ብሎ ማሰብ እንደ ትንሹ ልጅ ነው ዝም ብዬ እሄዳለሁ ብቻ አልገዝኩኝ ማለት ግን ተለይቶ መጥፋትን ያመጣል ፈጥሞ መለየት ፈጥሞ መጥፋትን ይጠራል ስለዚህ አትራፊውን የሚያስብ የሚረባውን የሚያስብ ሌላው ብሎ ይናገራል በሰውነቱ የሚያስብላት በሰውነቱ የሚያስብላት ሰውነት ማለት ደግሞ ዘላለማዊነት ነው ሰው ሃይማኖት ባይኖረው እንኳን ሃይማኖታዊ ትምህርት ባይማርም ወነ ተየን ያስመሰግናቸዋል ጥራይላችሁ መምጣታችሁ ተራታችሁ ቢሆንም ጉባኤውን ለማመጥበጥም ተባብራችኋል ይሄ አው እቶች ብለናችሁ በጣም እግዚአብሔር ሰው የሚባለው እንዳ በማሰቡ አሰበን የሚባለው ለዘላለማዊነቱ በማሰቡ ሰው ሃይማኖት ባይኖረውቋ ለሰማያዊነት መፈጠሩን የሚያስረዱት ሁለት ነገሮች አሉት። አንደኛው ቀና ብሎ መፈጠሩ፣ ሁለተኛው የማያልፍ ድቡና በመኖሩ ነው። እንስሳት ተጎንብሰው ሲፈጠሩ ሰው ቀና ብሎ የተፈጠረው የሰማይ ርስት ስላለው የሰማይ ርስት ስላለው ሀገር አለኝ ማለት ነው። ምድራዊ አይደለም ለስሳት በርቼ ተጠጨ ሰርቼ ብቻ ለሞት የተፈጠርኩ አይደለሁም የሰማይ ሀገር አለኝ ለዚያም የምሰራና የምኖር ነኝ ሰማያዊ ፍጡር ነኝ ሰማያዊ አባት አለኝ ወይ የሚያስብ እንዲሆን በጻፉ አንድ ባናውቅና ባይጻፍ ተፈጥሮ አያስተምራችሁ ምን ብሎ እንደተናገረ ቅዱስ ጳውሎስ ቀና ብለን መፈጠራችን ይሄንን ያስረዳል ሁለተኛ የሰው ልጅ እንስሳት ከበሉ ከጠጡ ፍላጎታቸው በዚያው ያበቃል አይመኙም የሰው ልጅ የሚመኝና ማርፍ ህሊና ያለው የሆነው ሌላ የሚኖርለትና መጨረሻ ላይ የሚያሳርፈው ዓላማ ስላለው ለእንስሳት ለአራዊት ስጋ ከቃላችሁላቸው ለእንስሳት ሳር ከሰጣችኋቸው ውሃ ካቀረባችሁላቸው እንስሳት ፍላጎታቸው በዚያው ያበቃል
ሰውን በልቶም ይመኛል አጥቶም ይመኛል ለብሶም ይመኛል አግኝቶም ይመኛል ተሹሞም ይመኛል የሰው የማያርፍ ምኞት ለምንድን ነው ያለው ተቆጥተ ሳይን ስለዚህ መልስ የለው መልስ የሚኖረው ሃይማኖት ብቻ ነው ስለዚህ ሲባል መጨረሻ ላይ የሚያሳርፈንና ልናገኘው የሚገባ አንድ ምኞት አለ ያ ምኞት እግዚአብሔርን ማግኘት ነው ስለዚህ አሰብ የሚባል ሰው ለዘላለማዊነቱ ለኢማዋቲነቱ አስቦ ሲኖር እንደ ወልድ ደግሞ እውነትና ጽድቅ ሲናገር ወልድ ተናግሮ ዲዳ ፈጥቷል ተናግሮ እውር አብርቷል ተናግሮ ሙት አስነስቷል ተናግሮ አጋንንትን አውጥቷል ተናግሮ ፈውሷል ተናግሮ አጽናንቷል አስተምሯል ጨለማውን ዓለም በትምህርት ገልጦታል አዘንተኞችን አረጋግቷል ምራራውን ዓለም በትምህርቱ አጣፍቷል ስለዚህ ንግግሩ እንደ ወልድ ድህነትን የሚሰጥ ሰው ሰው ይባላል ሰው የሚናገር ፍጡር ባይሆን ኖሮ እንስሳት ሚናገር ብላችሁን አላችሁ እንስሳት ቢናገሩ ኖሮ ቢነጋገሩ ኖሮ እንዲሁ ለመኖር የምንችል ምስረቷል በዓለም ያሉ በሬዎች ተነጋገሩ ከዚ በኋላ መጠበት የለብን በእንስሳ ያደርጉ ሰው አልተኝለ ይህን ጉዞ አያስበሙ ይገርምኛል እንስሳት እንደሚናገሩ አንዱ የፈጠራቸው ሰው ለሰላም ሚኖር እባቦች ስብሰባ ቢያደርጉ ዘንዶ ስብሰባ ቢያደርግ ጅብ ስብሰባ ቢያደርግ እንዴት መኖር ይችላል ይሰው ቢመካከሩበት ኑሮ አዋሳ ሊኖረው ጋር አፋር ሊኖረው ጋር የዲምር አባይ ዳር ሊኖረው ጋር በጎንደር ሊኖረው በምስራቅ ዞና ያለው ጋር ተሰብሶ ዛሬ ባህር ዳር እናጣ ደግሞ ነገ ጎንደር ደግሞ ነገ ሸዋ ሊያለ ቢቀጥል ኑሮ ሰው ኑሮ አያደርግም እኮ ነበር ማለት ተይዘን ሳለ ደግሞ ቀድሜ የሄደብን ሽታዩ ሌሊት አካባቢ ሚል ብለው ቢመካከሩ እንዴት ደምኖ ነው አሰሙ ሰው ተናጋሪ ሁሉ የተፈጠረው ይላል ይህ ይገርማል ሰው ተናጋሪ ሁሉ የተፈጠረው ተነጋግሮ እንዲድን ነው እኛ ግን ተነጋግረን መዳን ሲገባ ተነጋግረን እየጠፋንበት ነው ንግግርም ወልድ ልንመስልበት የተፈጠረ ነው እስትንፋስ የተፈጠረ ኑሮ መኖር በምድር ላይ እንደ ዛፍ ቆመን እንደ ድንጋይ ተጎልለን እንደ እንስሳት ወዲያ ወዲህ ብለን እንደ አራዊት ተራውጠን እንዲሞት አይደለም ኑሮ የተሰጠን መንፈስ ቅዱስን መስለን በሕያውነት እንድንቀጥል ላለመሞቱ የሚያስብ ሰው ከሞት የሚያድነው ነገር የሚያስብ ሰው እርሱ የእግዚአብሔር ሰው ይባላል ስለዚህ በመጨረሻ የምነግራችሁ ሶስት አይነት ሰዎች አሉ ፍጥረታዊ ሰው ስጋዊ ሰውና መንፈሳዊ ሰው የሚባል ፍጥረታዊ ሰው እንዴ ለመፍጠር የሚኖር ነው ምንም ትርጉም የለውም ስጋዊ ሰው ዳንም ይችላል ፍጥረት ትምሮ የዓለም ትምሮ ፈጣሪን ብሎ እየመጣው ሁሉም ሰው ጎንጥቶ የሚሆን ነው ስጋዊ ሰው የሚባል ግን ሊያምን ይችላል ሊጸልይ ይችላል ሊጾም ይችላል ሊያስቀድስም ይችላል ሊመልልም ይችላል ባይታዊ ሊሆንም ይችላል ሊመለኩስም ይችላል መምህር ሊሆንም ይችላል ሊቅ ሊሆንም ይችላል ስጋዊ ሊሆንም ይችላል ስጋዊ ሊሆን ይችላል እየጸለየ የሚጸልየው ለስጋዊነት የሚቆመው ለስጋዊነት የሚሰግደው ለስጋዊነት የሚማረው ለስጋዊነት ሊሆን ይችላል የሚመለኩሰው ለስጋዊነት ሊሆን ይችላል ያ ሁሉ የሚያደርገው የሚቆረረው ራሱ ለስጋዊነት ሊሆን ይችላል ለምን ካልቆረፉ እግዚአብሔር ጤና አይሰጠኝም ስለዚህ ጤና እንዲሄድ ለስጋዊነት መቁረብ እኮ ጤና እንዲሰጥ ጤና እንዲሰጥ መቁረብ የምንቆረረው ክርስቶስ በክርስቶስነቱ አስፈልጎን እንጂ ጤና ለማግኘት አይደለም ካስፈለገን ለክርስቶስነት ልንታመም እንችላለን ስለዚህ ለስጋዊነት ሰው ሃይማኖቱን ለስጋዊነት ሊጠቀምበት ይችላል የእግዚአብሔር ሰው የሚባለው ግን ሲጸልይም ለእግዚአብሔር ብሎ ሲጾምም ለእግዚአብሔር ብሎ ሲሰጥም ለእግዚአብሔር ብሎ ሲመኝም ለእግዚአብሔር ብሎ ሲያገባም ለእግዚአብሔር ብሎ ሲማር ካሰብም ለእግዚአብሔር ብሎ ሁሉ ነገር ለእግዚአብሔር ብሎ ለእግዚአብሔር ብሎ ኑሮ ለእግዚአብሔር ብሎ የሚሞት ሰው ነው ለንጉስም የማይኖር ለእናቱም የማይኖር ለባቱም የማይኖር እንደ ቅዱስ እንደዛለው እንደ ገላውዲዮስ ማለት ለንቆመለት ህዝብ እንኳን ለእናቱ ለአባቱ ለወንድሙ ላከሱ ያልኖረ የተከበረ ወታደር ሲሆን በተከበረበት ሀገር ተከብሮ መኖር ሲችል እስካሁን የእግዚአብሔር ነበርኩኝ አሁን ንጉሱ እግዚአብሔር ከጋደ የከሃዲው ንጉስ ከሃዲው ንጉስ ዲዮቅልጥያኖስ ክርስቲያኖችን እያፈረደ ስለሆነ ያ አባቴ ወንድም ሃይማኖት
ክርስቲያኖችን ያመረ ስለሆነ ለዚህ ወታደር አሁን የክርስቶስ ወታደር ነው ለእግዚአብሔር ይሁን ነበር ንጉሱ ግን እግዚአብሔር ተወትን ሲያል ከኋላ ሳውል እግዚአብሔር ምሩ ያለው አሁን ደግሞ ለእግዚአብሔር ይሞታል ለእግዚአብሔር ብሎ በስም ያውሶ በሰማይትነት ዛሬ ተቀብሮ ክርስቶስን አክሊሉን ሰጠው የእግዚአብሔር ሰው እግዚአብሔርን እያሰበ ይኖራል እግዚአብሔርን እያሰበ ይሞታል እግዚአብሔርን መስሎ ምንነሳል ወስዋት እግዚአብሔር ይቆያል።